ሰላም እንዴት ናችሁ? ዳዊት አለማየሁ ነኝ። ዛሬ የተገናኘነው ናይል ቤይ በተሰኘው አዲሱ ነጠላ ዜማ ዙሪያ ለመነጋገር ነው። እንግዲህ ናይል ቤይ ከሳምንታት በፊት በምን ነው ሸዋ ዩቲዩብ ተለቆ እንደነበር እናውቃለን። ሆኖም በአንዳንድ ሁኔታዎች ምክንያት ከዩቲዩብ ሀይድ እንዲደረግ ተደርጓል። ስላጉላላናችሁ በጣም እጅግ ታላቅ ይቅርታ እንጠይቃለን። ከዚህ በኋላ ሊሆን የሚችለውን ነገር በሙሉ አድርገን የሚለቀቅበትን ጊዜ ቀድመን የምናሳውቅ መሆኑን ለመናገር እፈልጋለሁ። በዚህ አጋጣሚ ስለ ትዕግስታችሁ እጅግ በጣም እናመሰግናለን። ከዚህ በኋላ ናይል ቤይ የሚወጣበትን ጊዜ ቀድመን የምናሳውቅ መሆኑን ለመናገር እፈልጋለሁ። በጣም አመሰግናለሁ።